بامارا كيللنا بتغراي مكاكل يوسن طياقيوچ لالفوت عمتات نبرو 30 عمت نبرو كف زقم بيلو نبرو طياقيوچ يماننه طياقي كلوطو بوالا انزي ابزانياوچو طياقي يالباچو اكوابيوچ يفيدرال منغست يقطاطراچوال سمونون ارق كتفصمه بوالا ሁለት ዋልታ ይረገጡ ሳቢዎች ተነሱ ትግራይ እኛ ራሳችን የሽግግር መንግስቱ በፌደራል ስር ነን ፌደራል ትግራይን ሁለት ተከፍሎ አንደኛውን ወልቃይትን በፌደራል ኢንትሪም በፌደራል ከሚል ሁላችንም እንደ ክልል ፌደራል ነውና በሪፈረንደም እነዛ ቦታዎች ይወሰኑ የሚል ጥያቄ አነሳሉ ባጭሩ ወልቃይት ወደኛ ይምጣ ራያ ይምጣና ጥያቄዎቹ ግን ይታዩ በህግ መጀመሪያ ግን ክልልነታቸው ይረጋጋት ይላሉ ያማራ ክልል ደግሞ የለም ከዚህ ቀደም ጥያቄው ሲነሳ ያፈናችሁ ያስተራችሁ ስለቆያችሁ አሁን የፌደራል መንግስት በክልል በያዘበት ሁኔታ ሪፈረንደም ካልተደረገ በስተቀር አይሆንም ይላሉ ፌደራል መንግስት ትግራይም አማራም ክልሉ ነው ትግራይም አማራም ህዝቡ ነው የሚፈልገው ሰላማዊ የሆነ መስተጋብር በሁለቱ ህዝቦችና ክልሎች ላይ እንዲፈጠር ነው እኛ ምን ወሰን አንደኛ የተፈናቀሉ ሰዎች ቦታቸው ይመለሱ ቀበሌያቸው ቤታቸው ወዳቸው ይታወቃል ቁጥራቸውም ጥቂት ነው አብዛኛው ተመልሷል ይመለሱ ከተመለሱ በኋላ ሰው ራሱን በራሱ ማስተዳደር ወልቃይትም ይሁን ራያ ወይ ጠለምት ራሱን በራሱ ማስተዳደር እኔ የምሰጠው መከለከለው መብት አይደለም ህገ መንግስታዊ መብቱ ነው በየቀበሌው በየወረዳው ከራሱ ከሎካል ሰው መርጦ ራሱን በራሱ ያስተዳድር ለምሳሌ የወልቃይት አንድ ወረዳ ጠለምት የሚባል ወረዳ ውስጥ አንድ ቀበሌ ወይም አንድ ወረዳ የሚያስተዳድር ሰው ከሌላ ቦታ የመጣ ሳይሆን እዛው ተወልዶ ያደገ የጠለምት ሰው በህዝብ ውቅና ያለው ተመርጦ እሱ ያስተዳድር ጸጥታ በሚመለከት ፌደራል ፖሊስና መከላከያ ጸጥታ ይጠብቅ ህዝቡ የተፈናቀለበት ይመለስ ራሱን በራሱ ያስተዳድር በጀት ይለቀቅለት ከዛ በኋላ ሪፈረንደም ይደረግ በሪፈረንደም ወደ ፈለገበት ይሄድ ለምን ዘላቂ ሰላም ማረጋጋት ያስፈልጋል አሁን እዛም በትስብ እዚህም በትስብ ቀስቀስ ይያለ ግቂት ያመጣል በሚል የደፈረ መንግስት ነው ብልጽግና 30 አመት እንኳን የመድፈር ቀርቶ ፌደሬሽን ምክር ቤት አፕላይ ማድረግ አይቻልም እና እንደ ተፈራ አርጋችሁ ምታስቡቶች እንዳትሸወዱ በጣም ደፍረናል ደሞ ይመለሳል ህዝባው ወያይተናል አብዛኛው ተመልሷል ይሄ በሁለቱም ኃይል ትንሽ መሳሳብ አለበት እምናስበው ግን ዜጎች ቤታቸው ተመልሰው ኑሯቸውን እየኖሩ በህግ አግባብ መወሰን አለባቸው እዚህ ጋር ኢሹ አለ ካማራ ሳይድ ያለው ስጋት ከትግራይ አከባቢ ባለፉት አመታት ከተለያየ ቦታ በገፍ መጥቶ በቁጥር የበዙ ሰዎች አሉ። ሪፈረንደም ከተባለ እነዚያ ሰዎች በቁጥር ይበዛሉ የሚል ስጋት አለ። በትግራይ በኩል ደግሞ አሁን አማራ ያሳፈረ ነው አዳዲስ ሰው ያስገባ ነው በቁጥር ያበዛም ስጋት አላቸው። የኔ ሐሳብ ከሌላ ቦታ የመጣን ሰው የምንለይበት እዛ አከባቢ ያልነበረን የምንለይበት መንገድ ማስቀመጥ ይቻላል። ኦሪጅናል ዛከባብ የነበሩ ሰዎች ግን በራሳቸው ስለነሱ ጉዳይ የመወሰን ስልጣናቸው መንጠቅ ትክክል አይደለም በሁሉን ያውቅልሃሉ አይቻለም እናስተምረው እንንገረው ራስ ወስኖ የሚፈልገው ማድረግ አለበት የሚል ነው ሁለቱ ትንሽ አከራካሪ ጉዳይ ቢሆንም እየተሰራ ያለው በዚህ አግባብ ነው ይሄ በዚህ ይፈጸማል ብዙ ወደዛ ወደዚህ ነው በዚህ ይፈጸማል በሪፈረንደም ይፈጸማል ይሄ ማለት በሁለቱ ዞን መካከል ዘላቂ ሰላም እና ለማት እንዲመጣ ያግዛል ወልቃይት በደንብ ይለማ አጠቃላይ ጎንደር አካባቢ በደንብ ይለማ ትግራይንም ኤርትራንም ብዙ ኢትዮጵያ ሊመግብ ይችላል በጣም ሰፊ ሀብት አለ ያ ወደ ስራ መግባት ሲገባን ጭቅጭቅና ጥላቻው ስለሚጎዳን በሰከነና ህጋዊ በሆነ መንገድ በውይይት ብቻ ጉዳዩን ዘላቂ ልባት እንዲያገኝ ማድረግ አለብን ነው።